እሺ እንኳን በደህና መጣችሁ። በዚህ መልክ ተገናኝተን ሐሳብ መቀያየር በብዙ መልኩ ጠቃሚ ነው። ትልቅ እድልም ነው። ይሄ መድረክ ያላገኙ ብዙ ሰዎች ስላሉ ትግረኛ መናገር የምትፈልጉ በትግረኛ፣ አማርኛ መናገር የምትፈልጉ በአማርኛ፣ በፈለጋችሁት ቋንቋ መናገር ትችላላችሁ። ከተለያዩ ክልል የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ወጣቶች ጋር ውይይት ስናደርግ ቆይተናል። በየውይይቱ ሊነሱ የሚገባቸው በእኛ በኩል የተዘነጉ ትምህርት ሊወሰድባቸው የሚገቡ ምክሮች፣ አስተያየቶች፣ ጥያቄዎች፣ ሐሳቦች ተነስተዋል። በዛሬው ውይይትም የሥራ ኃላፊዎች የተቀላቀላችሁ ካላችሁ መድረኩ የእናንተ አይደለም፣ መድረኩ የህዝብ ነው። የእናንተ ሥራ የሚሆነው ልክ እንደ ጌታቸው ልክ እንደ አብርሃም ምንድነው ህዝቡ እያነሳ ያለው ጥያቄ ብላችሁ ኖት ወስዳችሁ እንደ መንግስት ያንን ሥራ ለመስራት መረባረብ ነው እና በዛ ሐሳቤ አብዛኛውን ጊዜ የህብረተሰብ ክፍል ከየከባቢው ያለ ማንኛውም ኢሹ መድረኩ በጣም ዲሞክራቲክ ነው። ይፈልጋችሁትን ሐሳብ ማንሳት ትችላላችሁ። ይሄው ነው ከኔ በኩል የሚባለው። አንበቀጥታ ሐሳብ ያላችሁ ሰዎች እድል መውሰድ ትችላላችሁ። አመሰግናለሁ። እኔ ያለ ሐሳብ ያው ካየኋቸው ነው የምጀምረው። መጀመሪያ ትናንትና በጎብኝት ያየናቸው ነገሮች አሉ። በጣም ደስ የሚል ጥሩ ነገር አይቻለሁ። በሁለቱ ቤተ መንግስት በላይኛውም በታችኛውም በእንጠጦ ብዙ የልማት ስራዎች አይቻለሁ። በጣም ደስ የሚል አደንቃለሁ። ይህንን ስራ ወደ ሁሉ ቢዳረስ በጣም ደስ ይለኛል ላለሁ። ከዛ ቀጥሎ ያለ ሐሳብ እንግዲህ በእኛ በትግራይ ክልል ብዙ ችግሮች አሉ። ችግሮቹ ብዙ ናቸው፣ ግን አጠራጠር አድርጌ ነው የምገልጻቸው። በእኛ አካባቢ አሁን ብዙ የተመዛበለ ህዝብ አለ። ይህ ህዝብ በችግር ላይ ነው ያለው። በብርድ፣ በፀሐይ፣ በረሃብ እየተቸገረ ነው ያለው። በርዛት ላይ ነው ያለው እና ወደ መረበቱ እንዲመለስ የሚል ጥያቄ ነው ያለኝ። ከዛ ቀጥሎ የደቀቀው ኢኮኖሚ አለ። በዚህ 3 ዓመት ብዙ ችግር ደርሷል። በአነስተኛ ገበሬው ሞፈርና ቀንበሩን እስከሚያጣ የደረሰ ነገር ነው ያለውና የህክምና፣ የትምህርት፣ የመንገድ እዚህ ችግሮችም ወደ ነበረበት እንዲመለስ የሚል ሐሳብ ነው ያለኝ። ከዛ ቀጥሎ በተፈጥሮ ችግርም አለ። መጀመሪያ በዛ በጦርነቱ ጉዳት ደርሶታል። ከዛ ቀጥሎም የድርቅ ጉዳይም አለ። በድርቁም በሁሉም ተያይዞ ህዝቡ በረሃብ እየተቸገረ ነው ያለውና እልቂቱ እየሰፋ ስላለ የሚበላበት ወይ ደግሞ እህል የሚያገኝበት እድል ቢፈጠር የሚል ሐሳብ ነው ያለኝ። ሌላው ገበሬው ካለው የኢኮኖሚ ድቀቱንና ከማነሱ ከጥረቱ የተነሳ ለቀጣዩ ለገበሬ የሚጠቅም መዳበሪያና ምርጥ ዘር ቢያገኝ የበለጠ ወደ ነበረበት ሊመለስ ይችላል የሚል ሐሳብ ነው ያለኝ። እነዚህ ጥያቄዎች ናቸው በእኔ በኩል ያሉትን። አመሰግናለሁ። ክቡር ጠቅላይ ሚኒስትር ለተፈቀደልኝ እኔ የማቀርባቸው እንደተባለ ትናንትና ብዙ የልማት ስራዎች ብዙ ስራ አይተናል። አዲስ አበባም እንደተለወጠች እንደተቀየረች አይተናል። በጣም ደስ ብሎናል። ይሄ ደግሞ የእርሶ ውጤት ነውና ላመሰግን እወዳለሁ። እና እርሶ የተቀመጡበት ስልጣን
በእግዚአብሔር የተሰጣቸው ስልጣን ነው ከእግዚአብሔር በታች ነው የሆነ ይሁን መንግስት ያለ እግዚአብሔር አይነግስም መንግስት ሲነግስ ህዝብ ለመጠበቅ ነው በእኛ በትግራይ በኩል የመራህ ህዝብ በእኛ በኩል ነው ያለው ያለው ችግር ያለው መከራ ብዙ መከራ ደርሶበታል ይሄ እንደ አባትነቱ ቢያዩት ማጸናለሁ ሁለተኛ የሀገር ላላውነት ለምን አይከበርም ህገ መንግስት አለ እንደ ህገ መንግስት መሰረት ላላውነት ሀገር ለምን አይከበርም እኛ በእኛ በኩል ያለ ይሄ ሻቢያ ሰራዊት ነው ያለበት ነገ ጠዋት ህዝቡ እያለቀ ነው ያለው ህፃናቶች አዛውንቶች እየተወሰዱ እየተገደሉ ነው ያለው እንስሳ እየተወሰዱ ነው ያለው ሁለተኛ የትግራይ ተማሪ እንዳይማር 4 አመት አድርጓል ሳይማር ለምን እርሱ ያሉ ሌላ የጥሮታ አባቶች ጠዋት ማታ እየጮሁ ነው ያሉ ለዚች ሀገር ውጤታማ የሆነ ስራ ያሰሩና እቺን ሀገር ተጠብቅ አንድት ኖር ያደረጉ የሀገር ክብር የሆኑ ሰዎች ሲያለቅሱ ነው እና ያለው ያለን ያያቸው ነው ያለን ለምን እርሶ ያሉ እና እርቅ ሰላም ተጀምረዋል በጣም ጥሩ ነው ህዝቡ ተደስተዋል ከእርቅ በኋላ ከሰላም በኋላ ተኩሱም ቋቆመ በኋላ ግን ያሉ ውጤቶች ይታወቃሉ አንደኛ በሰላም አርፈን መተኛታችን ሁለተኛ መብራት በትንሹ መብራት አግኝተናል ስልክም አግኝተናል እና ችግሩ መከራው ብዙ ነው መከራው ብዙ ነው አባታችን ወንድሞቻችን የታሰሩ አሉ ለዚች ሀገር ስንት ውጤት ያሰሩ አልተፈቱም ለምን አይፈቱም ይወቀናል እኮ ይቺ ሀገር የአንድነታችን የሁላችን ነው በደል ሊኖር ይችላል ጥፋት ሊኖር ይችላል ግን እንደ አባት እንደ መንግስት ጥፋቱን ይቅርታ በይቅርታ በይቅርታ ተደርጎ ለምን አይፈቱም የዚችን ሀገር የተላኩ የነበሩ ነው እኮ ስንት ውጤት ያመጡ ነውና ሌላው ሌሎች እንዲተውላቸው ስለተፈቀደልኝ አመሰግናለሁ ሐሳቢ ላውዚ ለምግላጥ ለብቃ አንድም ጣዕም ያለ መስግን بالترفه تو تمالي لا رانا يلو علنا لمعات لا رانا يلو علنا كل نجر دس بهاليو بطعم الى حقسني اموغني هامي اديسا وقت عبد اديسا وقت تصبق عدنا عد كليه دقنا غنو زيني او صريح من لوط لا بعنا و صريحنا لوط له عديا سكن الله ከዚህ በተረፈ ትናንት ያየነው ልማትና ሁሉም ነገር በጣም የሚያስደስት ነው። አዲስ አበባ እንድታድግ የሁላችንም ምኞት ነው። ልጆቻችንም እዚህ ሰርተው የሚለወጡበት ስራ ላይ ነው ያሉት። እኛ ደግሞ ሰርተን የምንለወጥበት ነው። ስለዚህ ይሄን እንደ ጥሩ ነገር ወስጄ በትግራይ ያለው ሁኔታ እንዴት ነው የሚታየው? መጀመሪያ ክቡር ጠቅላይ ሚኒስትር መቀሌ ሲመጡ የመገኘት እድል አግኝቻለሁ። ግን እዚህ ያቀረብነው ጥያቄ ነበር። እናቶች ለወሊድ ወደ ጤና ጣቢያ ለመሄድ 7 ቀናት በቃሬዛ ለመሄድ ይገደዳሉ። በዚህ ብዙ ችግሮችን አይተናል። የመለሱልን መልስ ግን ተስፋ የሚሰጥ ነበር። እኔም ተስፋ አድርጌ ነበር። አሁን ግን ሁሉም እንደሚያቀው ወደ ውድመትና ችግር ነው የገባነው። 7 ቀን በቃሬዛ ሆነን የምንጓዝበት ህክምና ራስ ወድሟል።
እንጨት ተሸክመንና ጠላሸጠን ያስተማርናቸውና ያሳደግናቸው ልጆቻችንን አጥተናቸዋል። ስለዚህ ምን ተሰባል? አዲስ አበባ ጥሩ ሆና አይተናል። ትግራይስ? አሁን የትግራይ ህዝብ ጦርነት አይፈልግም። ከእንግዲህ ወዲያ ልጆቻችንንም አንሰጥም። ጦርነትም አንፈልግም። ለምን ተብሎ? አሁን እናቶች እያለቀሱ ነው። ካለፈው ምን አገኘን? ምን አተረፍን? ህፃናት ሞተው ምንድነው ያገኘን? ስለዚህ ተስማምታችሁ ሁላችሁም ለሰላም ዘብቁ። አሁንም ከምዕራብ የተፈናቀሉ ወንድሞቻችን ልጆቻችሁ ናቸው። ማን ነው ኃላፊነት የሚወስድላቸው? ደፋ ቀና ብለው ከሚጠለሉበት ቤት ተፈናቅለው ነው የሚገኙት። በክረምት በጭቃ በብርድና በተቀደደ ሸራ ውስጥ ያደረ ሰው የተሰቃየ ህፃናት የተሰቃዩ እንደኔ ሀገራችን ኢትዮጵያ እንድትለማ አንድ ሆናችሁ ተስማምታችሁ በተለይ ምሁራን እንድትሰሩ እንጠይቃችኋለን። احواتنا و دقهم يوم تلتواون عدل تعمي لمسكن لاو زبرك زي لاو زدراي غازي مصحنا زخلا يصقمات شجرنا بتعم عاوي عدليو انات مالي لرنا يي لمعات سلت ستني دلان سبقالو يهن كله شجر تشاغرن لذي بمبقاتاتشن بتام تلك عدل نو تنانت هيانو لماتنا حنصا دسيلال كن اديس هوا بتوان لمتا منين ما درغايتشو ምክንያቱም የልማትና ህንጻ ወደ ክልሎች መውረድ አለበት። ክልሎች ከአዲስ አበባ ጎን ለጎን ለምተው የሚያስገኙት ውጤት እንዳይቀር ትግራይም ይሁን አማራም ይሁን ሌሎችም ክልሎች የሚሰሩ መሰረተ ልማቶች ከአዲስ አበባ ጋር ተደምሮ የበለጠ ውጤት ይገኝበታል። ይሄን ብዬ ለክቡር ጠቅላይ ሚኒስትር ጉድለት ይመለስ ከተባለ የተያዙ የትግራይ መሬቶች እንዲመለሱ በትህትና ጠይቃለሁ። ተፈናቃዮች ወደ ቀያቸው እንዲመለሱ አገር ማልማት የሚገባቸው ብዙ መሐንዲሶች፣ ሐኪሞች፣ ምሁራን ብዙ የተማሩ ትምርታቸው ጥቅም ላይ ሳይውል እየባከኑ ነው ያሉት። ኢትዮጵያ ሀገራችን በርካታ ብሔር ብሔረሰቦችን ያቀፈች በልማት ተወዳዳሪ እንድትሆን ከተፈለገ ምሁሩ አዋቂው ስራ ላይ ቢውል ብዙ ልማት ሆን ይሆን ነበር። ይሄንን ቅድሚያ ማየት ይገባል። ከዚህ በተጨማሪ በመኖርበት አካባቢ በመዳኒትና ህክምና ጦት የሚሞቱ እናቶችና ህፃናት ምን ያህል እንደሆኑ እኛ እናውቃለን። እናቶች በአምቡላንስ ጦት ወደ ጤና ተቋማት ሲሄዱ ህይወታቸው ያልፋል። ያኔ ምንም የምናገዛት ነገር የለም። ክቡር ጠቅላይ ሚኒስትር የመሰረተ ልማት እንዲመለስ በክብር እንጠይቃለን። የክምና ተቋም ህንጻ ብቻውን ቆሞ ምንም የሚፈይደው ነገር የለም። አሁን እኛ ሰላም ፈላጊዎች ነን። ጦርነት አስተምሮናል። ከዚህ የማይማር ሰው የለም። 3-4 አመታት አስተምሮናል። አይደለም የርስ በርሱ ጋቀርቶ አንዱ ሌላኛውን ያጎረሰ በጋራ የሚኖር ጎረቤት እንኳን ሲጣላ ችግሩ ይከፋ ነው። ስለሆነም አሁን እኛ ይበቃል። እርቃሁን መጥቷል። የወደሙ መሰረተ ልማቶችና ህንጻዎች ይጠገናሉ ብለን ተስፋ እናደርጋለን። እጅና ጓንቶነን ህዝቡን አስተባብረን የማንሰራው ስራ የለም። መሪዎቻችን ለህፃናትና እናቶች ስትሉ ተደጋግፋችሁ ስትሰሩ ማየት እንፈልጋለን። በጣም አመሰግናለሁ። እነዚህ ጉዳዮች ይመለሳሉ ብለን ተስፋ እናደርጋለን። ፋዝለል ታውን ዑድብ ጣዕም ይመስገን እዚ እንትሪየን ግን ተስፋ እኔና ለአሁን ወርክልለስ ማለት እስተዋሃን ዑድል ጣዕም ይዘመስገን ክቡር ጠቅላይ ሚኒስትር ናይ አድዋ ከይተረፈ ንጉዛ ዓመታት ሶይሉ ጽንሐ ናዓድማ አድዋ ክቡር ጠቅላይ ሚኒስትር ለተሰጠኝ እድል አመሰግናለሁ። ለበርካታ ዓመታት ትኩረታቸው የቆየውን የአድዋ ታሪክ ያዘውን የአድዋ ሙዚየምን ጎብኝተናል። አባቶቻችን አገራቸውን እንዴት እንደተጠበቁ አመላካች የሆኑ ምስሎችንም አይተናል። በቃል ብቻ ሲነገር የነበረውን በአካል ተገምቶ ማየታችን የሚያስመሰግን ነው። ነገር ግን በትግራይ ክልል አይደለም ለትግራይ ለፌደራል መንግስትም ገቢ የሚያስገኙ ተቋማት እንዲሁም ቤተ እምነቶች በጦርነቱ ፈርሰዋል። አንዳንዶቹም አገልግሎት አይሰጡም። እነዚህ የፈረሱ ተቋማትን ወደ ነበሩበት ለመመለስ መንግስት ምን እየሰራ ነው? ሌላው የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንደሚደረግ ሰምተናል። ነገር ግን ከምዕራብ ከተፈናቀሉ ወገኖች አንዱ ነኝ፣ ግን እስካሁን አልተመለስኩም። እኛ ተፈናቃይ ወገኖች በከባድ ሁኔታ ውስጥ ነው ያለነው። በሌላ በኩል መከላከያ ሰራዊት ውስጥ የነበሩ ኮሎኔሎችና ከዛ በላይ ስልጣን የነበራቸው ሀገራቸውን በታማኝነት ያገለገሉ የታሰሩ ሰዎች አሉ። ለነዚህ ሰዎች ምህረት እንዲደረግላቸው እንፈልጋለን። ከዚህ በመቀጠል መጠየቅ የሚፈልገው ደግሞ እድሜ ልካቸውን አገራቸውን ያገለገሉ ጥረተኞች መብት ለምንድን ነው የማይከበረው? አንዳንዶቹ በመርኩዝ እየሄዱ አንዳንዶቹ ደግሞ በበሽታ እየተሰቃዩ ነው የሚገኙት። እድሜያቸውም ገፍቷል። በአሁኑ ሰዓት እነዚህ ሰዎች ሰላማዊ ሰልፍ እየወጡ ነው። ይህ እንዴት ይታያል? ሌላ መጠየቅ የሚፈልገው ለህወሓት እስካሁን ለምንድን ነው እውቅና ያልተሰጠው? በመጨረሻም የትግራይ ነጋዴዎችን ሁኔታ አነሳለሁ። የትግራይ ነጋዴዎች ሀብታቸውን በጦርነቱ አጥተዋል። ንብረታቸውም ወድሟል። ይህ በሆነበት ሁኔታ ከሁሉም ባንኮች የተበደሩትን ብድር ከነወለዱ ክፈሉ ተብለው ይጠየቃሉ። ከየት ያመጣሉ? ሰው እኮ ነግዶ ነው የሚያተርፈው።
የነበረውን ንብረት አጥቶ ንግዶም ካላተረፈ እንዴት ከነወለዱ ክፈል ይባላል? በመሆኑም መንግስት ይህን ተገንዝቦ ድጎማም ይሁን ሌላ መፍትሄ በማበጀት እዳቸው እንዲሰረዝ ለምን አያደርግም? በአጠቃላይ በትግራይም ይሁን በሁሉም ክልሎች ሰላም ነው የሚያስፈልገው። የጦርነቱን ውጤት አይተናል። የትግራይ ህዝብ ወክዬ እዚህ በመገኘቴና በተሰጠኝ እድልም በጣም አመሰግናለሁ። ቡስም ትግራይ ወክዬ አዚህ ተረኺበ ስተዋበን ዕድል ብጣዕሚ የዘመስግን ክብሪ ሃበለይ ብጣዕሚ የዘመስግን እና ትማሊ ዝረአናዮ ጣዕሚ ጽቡቕ እዩ ሓርግታትና ተዓቂቦም በጣም አመሰግናለሁ። ትናንት ያየኑ በጣም ጥሩ ነው። ላይብረሪም አይተናል፣ አድዋ ሙዚየምንም አይተናል። ሁሉም እጅግ ጥሩ ናቸው። እኔ በልጣለሁ እኔ ይሻላለሁ ከሚል በጸዳ መልኩ የሁሉም ብሔር ብሔረሰቦች አሻራ ያረፈበት ነው። የተሰራው ስራ የአባቶቻችንን ታሪክ የጠበቀ ነው። በመሆኑም በጣም ማመስገን እንፈልጋለን። ይህን በጥሩ ወስጄ በሁሉም ክልሎች መሰል ስራዎች እንዲከናወኑ እንፈልጋለን። የትግራይ ህዝብ በኢኮኖሚ በተቋም በጤና ተጎድቷል። የኤችአይቪ ቫይረስ በደማቸው የሚገኙ መድኃኒት አጥተው ምግብ አጥተው ከሞቱት በላይ ካሉት በታች ነው፣ በጭንቀት ውስጥ ነው ያሉት። ይህ ለምን አልታየም የሚል ሀሳብ አለኝ። ሌላው የትግራይ ክልል እንደ አንድ የኢትዮጵያ አካል ለምን እኩል ፍትህ አላገኘም? ትግራይ ተበድሏል ከተባለ ያንን የሚክስ መፍትሄ ሊተገበር ይገባል። የፕሪቶሪያ ስምምነት ለምን አልተተገበረም? ሳይማር ያስተማራችሁ ወገናችሁ ልማትና ፍትህን ይፈልጋል። ሴቶች፣ ህፃናት፣ ሁላችንም ኢትዮጵያን ለማሳደግ ከሆነ በርካታ ኢንጂነሮች አሉ። ትናንት ያየነው የአብሮት ቤተ መጻሕፍት ላይ የትግራይ፣ የአማራ፣ የኦሮሞ የሁሉም ልጆች መጥተው የሚማሩበት ነው። ሁላችንም ማለፋችን አይቀርም። ስናልፍ ግን ጥሩ ሰርተን ማለፍ አለብን። ስለዚህ የትግራይ ህዝብ ፍትህ የሚያገኝበት አርሶና ነግዶ የሚመገብበት ስርዓት እንዲኖር ይፈልጋል። ስለተሰጠኝ እድል ክብረት ይስጥልኝ፣ አመሰግናለሁ። ያቀን ያለይ በሳሃውን እድል ክብረት ያብል ከዚህ መምጣታችን ይሄን ነገር ማየታችን በጣም ደስ ይላል። ባለፈው አመታት አይመልሳቸው ነው የሚል ይሄን ሰላም ጠቅልለ ይቀጥልልን አብረን እንደዚህ ቁጭ ብለን ለመነጋገር ያደረሰን ጌታ ኢየሱስ ክርስቶስ እናመሰግናለን ማለት ነው። ከምዕራብ ነው የተፈናቀልኩት፣ መቀሌ ነው ያለው። የአንድ ክልል መሬት መንፈግ አይችልም። እኛ ሁላችን ተወድበን ኢትዮጵያ ለሰላም ለሌላ ከውጭ የመጣ ጠላት መከላከል እንጂ እኛ በእኛ መጨረስ የለብንም። ይሄ ሰላም ቢቀጥል እና ስለዚህ ሰላሙ እንደዛ ቢሆን ጥሩ ነው። ሌላው ብዙ ስለተጠቀሰ የሚባል ነገር የለም። ሆኖም እኛ ወደ ቤታችን መመለስ እንፈልጋለን። ተፈናቃዮች ከዚህ እርዳታ ለእኛ ምንም አይጠቅመንም። በአርባ ቀን የሚገባ ማሽላለን፣ እሱ ዘርተን ችግራችን እንወግዳለን። በአጽንኦት የሚናገረው እኔ ወደ ቦታችን መመለስ ሌላ አንፈልግም። ሌላው አልፈዋል፣ በቃ የጦርነቱ አልፎ የሌላ አልፈዋል። ወደ ቦታችን እኛ አራት ዓመት ቤታችን ትተን በየቦታው እየተከራርተትን ነው። ይሄ በጽኑ እንዲሰራበት ውሉ ደግሞ እንዲተገበርልን እላለሁ። ጨርሻለሁ። ያቀኔለይ እሞ ትማልላ ርእናዮ ዘውዓልና ምናልባት ዕርዩ ዘደንቕ እዩ ብዝናትና ዕድል ኣብዚ ለለን ኣካላት እዙ ምርኣይና ዕድለኛታት ኢና ኩሉ ተዝሪኦ ፅቡቕ እዩ ዝብል ሓሳብ ኣለኒ። ካብዚ ተጊሰ እቲ ናይ ዓድዋ ላዘርናዮ ዘውዓልና እውን ጽቡቕ ብዝኾነ መልክዑ መምህር ብዝኾነ መልክዑ ልክልላት ዘርኢ እዩ እና ስለዚ ከምዚ ዘበለ ናይ ልምዓት ስራሕቲ ኣብ 2-3 ዓመት ክስራሕ ከሎ አመሰግናለሁ። ትናንት የጎበኘናቸው የልማት ስራዎች እጅግ የሚደነቁ ናቸው። ይህን በማየታችን ደግሞ እድለኞች ነን። ከዚህ በመነሳት አድዋ ጥሩ በሆነ ሁኔታና ክልሎችን በሚያስተምር መልኩ በ2-3 ዓመታት ውስጥ ተገንብቶ ለዚህ በመብቃቱ በቀጣይ ዓመታት ብዙ እንደሚሰራ አመላካች ሆኖ አግኝቼዋለሁ። ሌሎች ክልሎችም ይህን ተሞክሮ እያዩ እንደዛ አድርገው እንደሚሰሩ ተስፋ አለኝ። ከዚህ በመቀጠል መጠየቅ የሚፈልገው ጉዳይ ስለ ተመላሽ ሰራዊቶች ጉዳይ ነው። ተመላሽ ሰራዊቶች እንዲሁ ተዘንግተዋል ብዬ አስባለሁ። ወደ አልባሌ ተግባርም እየተሰማሩ ነው። በመሆኑም መፍትሄ ሊሰጣቸው ይገባል። ይህን ምላሽም ከጠቅላይ ሚኒስትሩ የምንጠብቀው ነው። መምህራንና ጡረተኞች በተገቢው መልኩ ደሞዝ እየተከፈላቸው አይደለም። በቂ ደሞዝ ሊሰጣቸው ይገባል ብዬ አስባለሁ። እዚህ ላይ የታሰበ ነገር አለ ወይ የሚል ጥያቄ አለኝ። ሌላው የተፈናቃዮች ጉዳይ ነው። በምዕራብና በሌሎች አካባቢዎች ያሉ ተፈናቃዮች በከባድ ስቃይ ውስጥ ነው ያሉት።
كذبة الرفا ودزي سلمتا هزبو بتلي ملكو يتبقنا سلزي أهون سلام نيمن فلقو كذبة فيت ودال تفلقت أرنت تقبت يتكفلو واقع بزونو يهن دايد دقم بك أمالتي قبار تورنت نيمي فلقاكا ليلم هتعانات وطاطوش ببركاتا شقروستنا يالوت بتلي شابيا بيازات شواكابيوش تماريوش تمهرتي يتكتات تلو عدلو سلزي يهاس شكواي مفتيهي كال تسطو شقرن دايهون كبرتك لاي ميستر من يتحسب نقرال الناس الذي ذي قلت فتح تذي تغير له سأقام كي يخون أو ذي استخدار التكلام منستر انت استحاسب لذي الحاسب لني أغني اللي تعمي هذا مسجنت يا أغني اللي نحن تكلام منستري دحر سلسة عامت يا أغني عيني دا عيني دا قاناني إنا تايت بكرمي عما سجن الله إني أنا تكلام منسترو عند الزيبا أكال عند النقاناني عدر رقان سلامنو يكرتانو مكنياتو ميكرتاننا سلام لسو لجة تسطة عبيز أقانو طورنات تفاتنو هزبني جرسال عبيات منوسو جنمي عود مال طورناتو هزبون لكفا مكراننا سكاي دارغوطال برغت كامتشوت سايحون كامكرانو يسو لجة ممارو سلزي نياي بكانال كالب بيكرن بابال كبرتك لاي مستر كنجدي من فلقو سلامنا لماتنو بزواي تنال يا أدوام التاسبيان قبني تنال بيت منغستونم قبني تنال يهنيك أي يرج انقلات يتقرى هزبن كمكرا موت أتايسانوم بيامنا اللو يتقرى هزب ودك أيهون دي بملس قلفو بمان متجلم بجابان متجلم بأميريكا متجلم قلفو ياللو بكبرتك لاي مسترجنو سلزي كاكي من نوتا انيا أرسو مكالي بيمتو دستنيوشنن اندك زيك أدامو بدستان نكبلو تالن يتقرى هزب يمياتنا نكالاتو جاس فلقو تال إن ياك بدل يمكن كسوه بيكرتانو يرسو يكرتادك مو بتقرأ حزب البوست اندي قباني من فلقو باقال تغنينتن حساب اندن اللو عوات سلا درقو كالب بامسا قنالو نقل قرين مزيلاي جرسالو عمسا قنالو تعينا مع تيهوني ديبل يانا دناقر عوزي زرب اي احجر لغو ياقاني اللي دعمي لي تمهاري تقرأي تقريو يا تقرأي تماريو تقريوستناتشو ولا دوتشم من دزيو بتقريوستنو ميقينيوت طورتنيا دموستنيا نا لراساتشن يسيبل سربيس سراتنيوش نبر دموز هل تقبلنم نبر كزي ابو هالاي تقبلنوم بيهون لو الزفية بيت كرينيو هالنو سلازي هون شقروس تسلوهونن دموزن ديستان النشالن مدهاني تمهونا كمنا ياغنيا نايدلن وده تواباسا شقروس تيه قباننو سلازي هك كمنا مغنيا تهلبن لالو سلات ساتن يدل عما سكنا اللو در رخوكو عدل رشي عما سكنا اللو أبزاني أوتشو يتبالو تنقر على نسام إني عينك ده فرصب توقع هاشنا دزي بقات أبي ألرو سلزي منك ده فرصب كاوي ألو تدب ما نسام يتقر عينك ده فرصب جن بألو فوت تورنت كيزو هوتش بس وست كاتاغوري نمن كفلو توتالي يو دم فابريكا وچالو دريتو چالو يملو أوچا أوچا تو بتنشو لي نسوي مچلو نا لكاتو لي مچلو دريتو بولتين يا كاتاغوري مدبالو فابريكاتشو دال يقوي جن يسرى ماسك جانا عنان إنسنتيف وستاتشو لين نسوي مثلو بس وستناو يمكفلو تي نقدر برا تسوو برسات تزعلتن أنا ينقدر برا تسوو بفيت ميون كتارنا بفيت نمي تاوكاو يتقراي اسكا سوابيلي نمي أكل سيفينغ يالو سيتكم بتيه برو كهاس متنا كسرى سوابيلي نادللم يبقى ديفرنسو داروا ميلين أروا بيلين كاي بحالا غروشنا بليلوش إنفستمنتوش كايد بتيه برو يكلل نا إنفستمنت سكاسينو بPLC درجام أبزانج أوتشين دريتوش PLC لونو يعقوب تاكسا شو منامني مكفرت بمحالا غرنو لذي هاجر ميار غوتن كونتريبيشن كفتنيانو نا ديفلوبمنتوش من دالو كذي تج أماري دمو نقدر فكرة شو بتقرأي هدو نقدر نسرع شو كتقرأي وش أنا بروتم بزوي تقول علنا ذات سلطة ذات باشو كليرانس منام سلام ما يغنيو بزوي بنك تجعلها درس باشو علو نا داميجون دالو هنو بويش أجروش تبعتاتنا هيدو بأمريكا بأفريقيا بندم التوقع تبعتاتنا برو ينقدر فرت سبع لبتنو نقدر جن من دنيا ثوالة مش أرشا هنيو ناشيونال بنك أوف إثيوبيا هج سيوتا NPL أي مبالغة نان بورفورمينغ لون نستكاكل عند ممبره طوال ألف وسنة ببيرا بنك سو تقرأ واستقالة سراسة سراسة من تيميون بنك وتشين سوسبن ممبره من دميلا نكاغرانا تونبر ممبره رئيس تونال ممبره يقول بالنسبة كل لفتي ما تلبزنا قريش لالو ودا دسامتن تلالك بنك وتشين نكاغرانا يبيهارا ويبنك جيوم أجن تونال يفاينانس مينسترو تجناي تونال كإنداستري مينسترم تغناي تنال يكل لاتشل جزيوه منغستم بتلاي يملكوه چوم تنغاقرن حساوه چين
من دم مسلين نقدر برتسونا من دم يفلق أسكمتنا بتأم يمي حسازرونا نقدر برتسو استرس مارج يمي فلقو من دم بنكوش بعواج تزكتونا برب بيرا بنك بعواج تزكع بنك سرابا نبر بتجزل على فطورنا ثامتو شيء تترك أمو ولد كفلنا يمي بالي اللون ولدو شو عندك كفلو تلا له ينقدر برتسو ولدو بملو عندك كفل إنه يتعززه سلازي بدرون دالهونا ولا رجوا بملو عندنا كفل نوم متأيك عنه. تكنيكال تيم تقاق مولنا هون بلدرش أكالاتهم كناشنال بنك يهون كفاينانس يهون كجمرك يهون كليلهم إقonomists تجمع نقدر ما خاري وجه تاتو بيدرج لنا كنسو قاتنا قاعدين تكنيكالي تنا قاعدين كورنت على مرسيزن بنير نوجي نقدر كسكاسو عند تك أمتاني علىو أما سكنا له. لومي كاب سمعتن ورين وتسكينا كمتي ولد زبلو لبام يحسب نعمت عشا يحسب نعلت من الباتش نتدميت نحسبو زلنا لمعتن دهر هنساتن كم زحق زغيرنا كابل بنا تسرينا نايت غداي غداي زفتايز مثلني زكونا كوينو بحال تسمينو يزلو بفلاي ناي مامان بابا حبتي علي لومزنا روح حساب يسمعني بمرة خبنا بتعامي تحب يسعد الله بتعامي أنا حصار كير حسابي ما مرني هقول لك إيه كنا سميتين قبل بيت اللون بعرفهم يرد أكم ليز عمل كم ولا قرفه በመጀመሪያ ጌታቸው ከፕሪቶሪያ ስምምነት ስኬት ጀምሮ ከዚያ በኋላ አስቸጋሪ በሆነው የትግራይ ሁኔታ የኢትዮጵያ ሁኔታ ውስጥ በከፍተኛ ኃላፊነት ስሜት ጥቂት የሚባሉን ቢሆኑ ለተገኙ ውጤቶች ድሎች ጌታቸውን ትራንዚሽናል መንግስት እየመሩ ያሉ አማራሮችን ማመስገን ፈልጋለሁ ችግር አለ ግን ደግሞ እዛ ውስጥ ሆኖ ሊሞከሩ ሙከራዎች አሉ። ከትግራይ ህዝብ ጋር መወያየት ትግራይ ህዝብ ምን እንደሚያስብ በተወሰነ ደረጃ ይገባኛል ህዝቡንም በተወሰነ ደረጃ አቀዋለሁ በሚዲያም ይባለው እና እነቱ አንድ አይመስለኝም ግን እንዳላችሁት ከዚህ ቀደም እንዳልኩት ከትግራይ ወጭ ኢትዮጵያ የለም ይህ አቋም ነው ምንም ግልጽ የለም ከትግራይ ወጭ ኢትዮጵያ የሚባል የለም ትግራይ የኢትዮጵያ አካል አምሳል ናት ለዚህ ነው አድዋም ያያችሁት ለዚህ ነው ቤተ መንግስትም ያያችሁት ሙሉ እምነት አለን ለዚህ ሰው ነጻ ሆኖ ተገናኝቶ ነጻ ሆኖ ተመካክሮ ደህነት ነበር ትግራይ ነበር ኢትዮጵያ ነበር አዲስ አይደለም ግን በሆነ በሆነ ተጋግዘን ችግር እንድንፈታ አይመቸም ለምሳሌ ፕሪቶሪያ ከተስማማን በኋላ ንጌታቸው መንግስት ከሆኑ በኋላ አመት ይሆነኛል ነው ትግራይ ለምጣና የትግራይ ህዝብ ጋር እንነጋገርካል ያቀረ ጌታቸው አመት ጽባህ ይሁንልኝ ግን እንደምትሉት አይደለም ከመጀመሪያ ጀምሮ ለምንድን ነው ጋይ ተጀመረው ለምን ተለያየን ለምን እዚህ ውስጥ ገባን የሚለው እኮ ስሜት አያስፈልግም ቆም ብሎ ማስተዋል ጥሩ ነው በእኛ በኩል ከቲፒኤልኤፍ የመለየት ፍላጎት አልነበረንም የቲፒኤልኤፍ ስራ አስፈጻሚ እኔ ለምኛለሁ ባካችሁ ተው ብዬ ገና በፓርቲ ነው ነግራችሁ ግን እንትን አለ ያ መቆየት ለምንድን ቢኖር በዛው ልክ ደግሞ አለኮ አነዝ ብል ቁጥራህ የሚል አሮጋንስም ይኖራል እንደ ፓርቲ ከተለያየን በኋላ
يمجمري وجيت استوسكونا تولو سيالك ابراهام سيمتا مولو اقماچن ود داغم حنصت ود لمات نبر يوسن اترسوتم ماچن ينيا فلاغوت تولو تارقن يقري يقر تبابلن تولو استكاكلن ود لمات نهيدالن نو انجي اندزي هي اند طلات نقيالن يميل حساب على نبر አሁንም ፕሪቶሪያ ስምምነት ብዙዎቻችሁ አንስታችኋል በፕሪቶሪያ ስምምነት የተፈናቀሉ ከመመለስ ጉዳይ ውጪ ከዲዲአር ውጪ ከሚገመተው በላይ ነሄድ ነው ምንም ተገምግሟል ፕሪቶሪያ በቀደም ለምሳሌ በፕሪቶሪያ ስምምነት ቲፒኤልኤፍ ብቻው ትግራይ አስተዳድርም ብልጽግና ሼር አለ ተስማማነው እንደሱ ነው አይ ይቅር ራሳችሁ አስተዳድሩን ተው አልገባንም እንኳን አንድ ሰው አላስገባንም እኛ በትራንዚሽናል አድሚኒስትሬሽን አሁን አንድ እናት ሲናገሩ ሁሉም ክልል ራሱ ያስተዳድራል ለምን ትግራይ ያለው ትግራይም ራሱን ያስተዳድረው 100% አይተገታቸው እንዴ ፕሬዝዳንትና 100% ማን ያስተዳድረዋል ታዲያ ትራንዚሽናል የተባለው ከምርጫ ጋር የሚያያዝ ጉዳይ ነው እንጂ በማስተዳደር ደረጃ ጌታቸውና ጌታቸው ጓደኞች ናቸው ትግራይም ያስተዳድሩት እኛ አይደለም ወደፊትም ፍላጎት የለም ትግራይ ህዝብ ይታገለበት ልጆቹን ይከፈለበት ራሱን በራሱ የማስተዳደር መብቱ 100% መከበር አለበት ለምንናም እንጂ ትግራይ ገብቶ የሆነ ጭቃሹም ከዚህ መላክ ፍላጎት እኛ የለም አናደርግ ከፕሪቶሪያ በኋላ ብዙ ነገር አግኝተናል ከፕሪቶሪያ በኋላ ብዙ ነገር ደሞ ይቀራል እናንተ ልባችሁን ከፍታችሁ ይሄን ነገር ማየት ነው ለምሳሌ ከፕሪቶሪያ በኋላ በጥይት ሰው አልሞተም ጥሩ ነገር ነው ይሄ ከዛ ይሁን ከዚህ ይሁን ጥሩ ነገር ነው ከፕሪቶሪያ በኋላ ቢያንስ የመረጋጋትና መንግስት የመስረት አሸባሪ ያልነው ድርጅት አሸባሪ አይደለም ህጋዊ መንግስት ነው ብለን ትራንዚሽናል መንግስት አቋቁመን በጀት ለቀን መብራት ስልክ ብለናል ይሄ ጥሩ ነው ግን ሙሉ አይደለም ሙሉ እንዲሆን ነው ከእናንተ ጋር ውይይት ያስፈልገው ወደ ሙሉ ንሰደው ይሄ ስምምነት ከሙሉ በላይ እናሳልፈው ያለፈ ይሁን በዛ በእኛ በኩል እኔ ከልቤንም ነግራችሁ ትግራይ የሚቀየርበት ማንኛውም ነገር ካለ ከምትገምቱት በላይ ደስተኛ ነኝ ፍላጎቴ ነው ግን ከትግራይ ወገንም እንደዚያው ትብብር ያስፈልጋል ለማት በሚመለከት አዲስ አበባ ላይ ያያችሁትን ትግራይ ካልተደገመ ሌላ ክልል ካልተደገመ ብቻው በቂ አይደለም ያላችሁት ትክክል ነው አዲስ አበባም ገና ነው በጣም ብዙ ይለማል ትግራይም ይለማል ግን ትግራይም ያለማው አዲስ አበባም ያለማው ሰው ነው ሰው ልቡ አንድ ካልሆነ ካልተቀራረበ ካልተወያየ እንዴት አድርገን ነው እናለማው እኛ ባለፉት አንድ አመት ተኩል ከፕሪቶሪያ ስምምነት በኋላ በካሽ 45 ቢሊዮን ብር በቁሳቁስ ደግሞ በመኪና በኮምፒውተር በመናምን ደግሞ 19 ቢሊዮን ብር ረድተናል ደምሩት ምትጠራጠሩ ካላችሁ ኮሚቴ አቋቁሙ በእያንዳንዱ ትራንዛክሽን ምን ያክል ገንዘብ ትግራይ እንደላከን ይሄ ኮሚቴ ራሱ ሊያስበው ይችላል ችግር የለውም 45 ቢሊዮን ነው ካሽ የሰጠነው በምን በገንዘብ ሚኒስቴር 24 ቢሊዮን በዶላር 4.2 ሚሊዮን የገንዘብ ሚኒስቴር ብቻ የግብርና ሚኒስቴር 627 ሚሊዮን በዶላር 1.2 ሚሊዮን ገቢዎች 4 ቢሊዮን ከተማና መሰረተ ልማት 1 ቢሊዮን ብርና 7 ሚሊዮን ዶላር ጤና ሚኒስቴር 450 ሚሊዮን ትምህርት 1 ቢሊዮንና 27 ሚሊዮን ዶላር ከዚያ በላይ ገንዘብ በካሽ ተሰጥቷል። ይሄ በበጀት የሚታሰብ ከሆነ በድሮ ሂሳብ ቢሆን የትግራይ አንድ አመት በጀት እዚህ አይደርስም። እኔ ስመጣ 10 ቢሊዮን አይሞላም የትግራይ በጀት። ተሞክሯል ገንዘብም ይሁን በሚኒስትሮች ይሁን በክልል ይሁን ተሞክሯል። በቂ ነው ወይ አይደለም ከዚህ በላይ ብዙ ማድረግ አለብን። ብዙ እንዳናደርግ ያደረገን ጉዳይ ግን አጥቃላይ ኢትዮጵያ ያላት አቅም እንጂ የፍላጎት ጉዳይ አይደለም።
ለምሳሌ በጀት በሚመለከት ጌታቸው ፕሬዝዳንት የሆነው በበጀት አመት አጋማሽ በኋላ ነው ጊዜው እርቁ የተፈጸመው ለጌታቸው ግን ጠርተን አይ እርቁ ዛሬ ይፈጸምም ውጊያ ላይ ነበርንበት የክረምቱ ጭምር ያምናው ከሐምሌ ጀምረን ነው የምንሰጥ ገንዘብ በጀቱ ከዚህ በኋላ ያለው ለመንግስት አውለው ከዛ በፊት ደግሞ ያለው ዋና ዋና ክፍተት ያያየህ ሙላ ብለ ወደ ኋላ ተመልሰን ነው የሰጠነው በጀት እንጂ ከታረቅንበት አልሰጠነው በርግጥ ትግራይ ካለው ክፍተት አንጻር ይሄ ብር ምንም አይደለም የዚህ 10 ጥፍም ቢመጣ ብዙ በኢንዱስትሪ እንኳን የሚነሳው ጋር ይሞላል ማለት አይደለም በእኛ በኩል ግን በፍላጎት ማነስ ባለመፈለግ የተበላሽ አርጋችሁ እንዳታስቡት ለማለት ነው ማነሳው አሁንም ለምሳሌ ትምህርት ቤት በቀዳማዊት እመቤት ቢሮ ስንሰራ የመጀመሪያ አንዱ ትምህርት ቤት ሽረ እንዳስላሴ ነው ያሰብነው 20 ሚሊዮን ብር ካሽ ወደ ትግራይ አካውንት ከፈርስት ሌዲ ኦፊስ ገብቷል ልክ እንደ ሁሉ ክልል ግን አልተሰራም መጽሐፍ ሽጠን ነው ሽሬ ላይም የኛ ትምህርት ቤት ይኖር ያለው ወይ ብራችን መመለስ ነው ወይ ትምህርት ቤቱ ደግሞ መስራት ነው ለህዝቡ 20 ሚሊዮን ብር ካሽ ነው የገባው በቅርቡም አውርተን ነበር ከባለቤቴ ጋር በጣም ታዝናለች ሽሬ ላይ አዳሃገራ ላይ አድዋላ ላይ ሽራሮ ላይ መስራት እንፈልጋለን አገራችን ነው ለኛ አሁን ደግሞ በገበታ ለትውልድ የሚባል በየቦታ ወንጭ ጎርጎራ የሚሰራው ሲመጣ ገራልታ ብለን እኮ መተናል ገራልታም አሁን እንደገና ጌታቸው አመሰግነዋለሁ እንጂ 6 ወር 7 ወር ነው ፈጀብን ለመጀመር ባካችሁን ጀምርያል አሁን ተጀምሯል ጥሩ እንደሚሆን ተስፋ አደርጋለሁ ሲያልቅ ወደፊትም ለሆነ ቦታ የሚደረግ ልማት ለትግራይ እንዲቀር እኛ አንፈልግም ፍላጎታችን እንደዛ አይደለም ዲፒኤልኤፍም አሁን ያለው ዝም ብሎ ፖለቲካል ጭቅጭቅና ዝም ብሎ እንትቶ ሰክኖ ከራሱ ጋር ታርቆ ወደፊት እንዴት አድርገን ነው አብረን ከዚህ በላይ ምንሰራው የሚል ነገር ቢያስብ ነው እኛ አንፈልግም ምን ያርግልናል እኛ እርስ በርሳችን እንባል ደሞ ኮማን ተዋውቀለን እንደምታቁት ነው ሁሉም ጋር አብረን የነበርነው ተዋውቀለን ፍላጎት የለንም ጦርነቱን ማልፈልግንም አሁንም በፍጥነት ወደ ሰላም መተን የበለጠ እንድንሰራ አንፈልጋለን ራሱ ጌታቸው ዛሬ 100 ቢሊዮን ብር ቢሰጠው አከባቢ ያሉ ጓደኞቹ ከታች ያሉ ሰራተኞች እናንተ ካላገዛችሁት ብር እኮ ወረቀት ነው በመተጋገዝ ነው ብር ወደ ልማት የሚቀየረው አንዱ ያንዱ ግር እየሳበ ከሆነ አይሆንም በፌደራልና በክልል ብቻ አይደለም በክልል ውስጥ ራሱ ቢሆን ማለት ነው መተጋገዝ ያስፈልጋል ምክንያቱም ደሃገር ነው ያለ ደሃገር ይዘን ትንሽ ገንዘብ ይዘን ካልተደጋገፈን አይሆንም ለምሳሌ እስረኛ መፍታት አለብህ ብሎ አላባቴ ስብሐት ፈትቼው የለም እንዴ አልፈልግም እንዲታሰሩ መከላከያ ላይ ራሱ ይነግራቸው አላቀም በኔ ዕውቀት አንድም ሰው ይታሰረ የለም ከስራ ያቆምናቸው ታጋዮች ነበሩ እርቁ ሲፈጸም መፍታት እኮ አይደለም ወደ ቦታቸው ነው የመለስናቸው ሁሉ አሃዱ አለቃ ናቸው አሁን ሁሉ በየቦታው በየደረጃው ሐላፊዎች ናቸው መከላከያ ውስጥ እስረኛ በሌብነት ካለ አላቀም እስረኛ ሰው ገሎ የታሰረ ወንጀለኛ ካለ አላቀም ከግጭቱ ጋር የሚያያዝ ግን በመከላከያ ወጥተው የነበሩ ተመልሶ መከላከያ ውስጥ ገብተዋል እኛ እንደዛ አይነት ፍላጎት የለንም እናቆም የለም እኛ እስረኛ ፈተን ስራ አስፈጻሚዎች ፈተን ጌታቸው ጋር ግን የቀሩ ሰኞች ነበሩ በቀደም እስከ ቅርብ ጊዜ ድረስ ያልፈታቸው እና ወደፊትም የሚታሰር ሰው ብዙ ፍላጎት የለም ተፈናቃዮች በሚመለከት እናቴ በደንብ ገልጸውታል መሬቱ የማን ነው የትግራይ ነው እናም የሚለው እንተውና በኢትዮጵያ ውስጥ ሰው በሰፈሩ መኖር አቅቶት መፈናቀሉ በጣም መጥፎ ነገር ነው
مدفوع أسافر هنا قرن أديس أبى لايك قالو تقرأي توش بيتي الله شو فوق الله شو سرا الله شو جمعة لو غندر لو بيجي بتوالو زامي تلاقيه نقرين بيتها شو مملس الله باشو إنكدي يتسمع ما نسمع منت بتدعك أمي قالي شوالو أهم باشروجن كوميتي تقاومو أتوقع تشو الله بيت أتوارجع يا مارك الدول الرئيسان تي الله بيت كفيدرال مهلافي وتشي الله بيت سامونو مي وياي الله يعني في اللغوة مجمعية يتفانى كلو سويش بمولو متو بيرسنت بيتها تشون دي مجلسون متو بيرسنت إيه بتدعك أمي بدنا أهونم بما أنني يوم ساعات بيتي هو مرايا اللو ملسا اللو قالوا نجا إني لما ملس زوج جونا لما كلا كيت ست أسرة هنا باك كبابي يتقرأين يا مرا ميبال تتطع حيل إن داينور ما كلا كيا ينور سووا شيء تاو قالوا يمان بيت إنه هنا تاو قال يمان رشان إنه هنا تاو قال شكر يلو رسول سوكي تاو قال سووا بيتو يملس بيت كتملس أبو هلاس راسو هزبو ያስተዳድረኛ የሚለውን ሰው ከራሱ ልጆች ይምረጥ በራሱ ልጆች ይያደረ ከተረጋጋን ልብ ከገዛን በኋላ ዓለም ይያየ ህዝቡ ራሱ ሪፍረንደም አርጎ እኔ ትግራይ ነኝ እኔ አማራ ነኝ ይበል ቀድመን እኛ እንደዚህ ያንናገር መጀመሪያ ግን ቤቱ እርሻው ማሳው ይግባ ይሄ ነው የኛ አቋም መቀሌ መቀመጣ ያስፈልግም ሽሬ መቀመጣ ያስፈልግም አስፈልጊ ድጋፍ እኛ እናረጋለን ቦታችሁ ተመለሱ ከተመለሳችሁ በኋላ መቼም እርግጠኛ ነኝ እርሶና ሌላ የርሶ እህት ዘጎረቤት ያለች አብራ ያደገች አብራ ይኖረች ስትገናኙ መላቀሳችሁ አይቀርም ማዘናችሁ አይቀርም እናንተ አትፈልጉትም ግጭቱ መጣባችሁ በፖለቲከኛ እንጂ እናንተ ሐሳብ አይደለም ስትነጋገሩ ከውስጣችሁ የሚበጃችሁ የሚጠቅማችሁን ሰው መርጣችሁ እንዲያስተዳድራችሁ በልጆቻችሁ መተዳደር ትችላላችሁ ይሄ ነው የኛ አቋም ይሄንን بنتጋገዝ ጥሩ ነው እና አቶ ጌታቸውም ስብሰባ አላቸው ሰው ወደ ቦታው ክረምት ሳይመጣ መመለስ አለበት ወደ እርሻው በፌደራል መንግስት በኩል ዝግጅነቱ ማለ ለማገዝም ከመትሉት በላይ ፍቃደኛ ነን በኋላም ኮሚቴ ያላችሁት የሚያነጋግራቸው ሰዎች ካሉ በዚያ አግባብ ማናገር ይቻላል እና ተፈናቃዮች አዲስ አበባም የነበረ ሰው አዲስ አበባ ለምሳሌ ባለሀብቶች ውጭ ሄደዋል ተብሏል በጣም ብዙ ባላፍቶች አሉ እዚህ ማያቸው አሉ አዲስ አበባ መኖር ሳይሆን ይሄ ያያችሁት ልማትም እኮ የሚያግዙ ባላፍቶች አሉ ትግራይ ሆኖ ዝም ብሎ ሌላ ሰው ብቻ ይሰራው እንዳይመስላችሁ በዚህ ልማት ሁሉ ውስጥ ያሉ በተደጋጋሚ ያገኘዋቸው ያወያየዋቸው ሰዎች አሉ ግን ችግር የለም ማለት አይደለም እድል ሲመጣ አንዱ አንዱ መክፋት ሊኖር ይችላል ያለ መፍታት አብርሃም በተደጋጋሚ ብዙ ችግሮች እየፈታ ቆይቷል አሁን ውጭ ሀገር ያለ ባልሀብት ካለ ይመለስ ማን ውጭ ሀገር ተቀመጣል ሊፈታም ይገባው ማንኛውም ጉዳይ ካለ እዚህ ብዙዎች አሉ የቀረ ካለ ግን በደስታ ነለ ትግራይ ተነጥሎ ውጡ የሚባል ነገር የለም በሆነ በሆነ ምክንያት ሰው ይሸሻል ወይ ለቲፒኤልኤፍ አግዞ ከነበረ ወይ ወንድሙ ዛ ካለ ምናምን ይሸሻል እሱን እናንተ ማግዛችሁ መመለስ ይኖርባችኋል ከረሃብ ከመዳኒት ጋቴያይዞ በጣም ብዙ እህልና እርዳታ ለመላክ ተሞክሯል ባጭሩ ግን ባጭሩ ኢትዮጵያ ወይም ሌላ ኢትዮጵያ አካል በልቶ ይያደረ ትግራይ አትራራ ይሄ 100% እርግጠኛ ሆናችሁ መያዝ አለባችሁ የፈለገ ፕሮጀክት ይቆማል እንጂ ትግራይ ረሃብ ኖሮ ሌላ ኦሮሚያ አማራ ወይም ደቡብ በልቶ ጠግቦ አያድርም ችግር የሆነው ምንድነው ፖለቲካ እናርገው ነው ለጌታቸው ወቅሽዋለው ያኔ ረሃብ ካለ መደወል ነው ነጋ እንደዚህ ችግር አለ አምጡ ያላግዙ ማለት ነው ቀላል ነው በትዊተር ከሆነ ግን እኛ በትዊተር አንነጋገርም ብየዋለሁ ለሌሎች ነው የነገርከው እንጂ ለኔ አልሰማሁም ቲም አዋቀናል መሬት ላይ ያለና ያለን ማረጋግጥላችሁ ነገር እኛ ሁለት ጊዜ ምን በላ ከሆነ አንዷ ትቀራለች እንጂ እኛ ጠግበን ወይም ሌላ ህዝብ ጠግቦ ትግራይ እንዲራብ እንደዛ አናረግም አናረግም ኢትዮጵያ ደግሞ አሁን ቢያንስ ቢያንስ መጥገብ ቢቀር ትርፍ ቢቀር በልቶ ለማደር ትበቃለች ብዙ ስጋት አይግባችሁ ግን ፖለቲካ አናርገው
رهاب رهاب على شجرة لميل بروتيكا سايون أكتوال شجرو أيتن أم بتأم تراكتر يجزانو مرتزر لما جزية مكرنو ما دبر لما جزية مكرنو هزور سراس قبتن بمي قولي دمو تكاكزن إن الفوالن رهاب كو اللي على اللم يهونك زي متو يهونك زي هيدال بزيا منفس بتقاقمو كوبيتي هيدو ياتنا يي مدرج اللبن سكانو يجزنو بزوه اللي كانال وده في تمن نجزان تلتون يعلم إكزاكتلي يرسون دالوتنو ثوابرن زال لو شجر بزوس له هنا يهونه يهونه كفتة النملة لا تقرأي بتشا أنثو يورمهم يهون يدبوهم يهون يسمالهم يهون وند موتشينا تقولوا مياسب نافل لاقوتي على لكن دقل سو يعجزنو نيم خالين يعجزالو أبراهام يعجزال جيتاچوم يعجزال نانتم تعجزال لا شو تعجزن ملو بان نرجع متوسطنا نقدر نفتحه يهدا متقامة يهونه سيهد يا كلال بزونا قربية أمنا اللونيم مسألة المات لاي كتور نتو بحالا كبريتوريا بحالا بزوت سرطوال بزو براوتنال بمبراتم بتيلي كومنكيشنم تمرتم تينام بهلوم روچ عوچال جن هلوم يملس لتقرأي بقالوه يا الله تمرتفيت باكينا ووي يا الله هشبتال باكينا ووي كالا چو عيدا لن يا مت أجن بيتشاس يوان بفتنت بهزبو إدقات لك نابال لو چقر لك يسران مهيت ياسفل لقال ይሄን እስካሁን ያደረግነው በዚህ አመት ያደረግነው እንገመግማለን መቀደም እንገመግማለን በጋራም ከሌሎች ሰዎች ጋር ወደፊትም እየገመገምን በተቻለ መጠን ያገዝን ይላልን ግን መታወቅ ያለበት ነገር የፌደራል ስርዓቱ ብዙዎቻችሁ የምታውቁት የሚፈቅድልን የፖለቲካና የኢኮኖሚ ተስስር አለ የማይፈቅድልን ጉዳይ ደግሞ አለ ለምሳሌ በጀት በፓርላማ ጸድቆ ለሁሉ ክልሎች ይከፋፈላል ያንም ያስተዳድሩ ክልሎች ናቸው የፌደራል መንግስት የተለየ ከፓርላማ ካጸደቀው በጀት ውጪ የተለየ ሀብት የሚያንቀሳቅሰው የለውም በዚያው ውስጥ ነው አንዳንድ ጉዳይ መፍታት የሚሞከረው ልክ ፖለቲካሊ ነፃ እንሁን ራሳችንን አስተዳደር እንዳላችሁት ኢኮኖሚካሊ ባህሪ እንደዛ እንደፈለግን አንችልም ማለት ነው ዝም ብለን አስብሪ ሂድ አስብሪ ምጣ ማለት አይቻልም ሲጸድቅ የጸደቀው በጀት ነው ለሁሉም ይከፋፈለው አሁን ባጋጠመን ሁኔታ ነው በተለየ መንገድ ለማየት እየሞከርን ያለ ነው የቲፒኤልኤፍ የውቅና ጉዳይ ያው እንዳነሱት የምርጫ ቦርድ ጉዳይ ነው በእኛ በኩል መስጠት አለበት ብለን እናምናለን በቅርቡም አነጋግረናቸዋል የሚፈታ ይመስለኛል ብዙ ከባድ ጉዳይ አይደለም ከባንክ ጋር ተያይዞ የመጣው ሐሳብ ትንሽ እንደምታቁት ወሰብሰብ ያለ ስለሆነ እዚህ መናገር ተቸገራለሁ ሚሻለው ግን ከኔ ቢሮ ሁለት አማካሪዎች አሉና አቶ ግርማ እና አቶ ተክለወልድ አብርሃም ራስ ይዘ ጌታቸውን ግዜ ካለ ሊጨመር ይችላል ገቨርነሩ ኢንዱስትሪ ሚኒስትሩ ንግድ ሚኒስትሩ እናቶ ሸዴ በጋራ ዛሬ ሳምንት ሳይሆን ዛሬ ከሰዓት ተነጋገሩበትና ሚቻል ነገር ካለ ሬስት አሹር ለማገዝ ችግር የለብን ፍላጎት ስላለ ማለት ግን አሁን ዝም ብዬ እዚህ ብናገር አይሆንም ለምሳሌ ኢንዱስትሪ ምርሶ በከፊል እንዳነሱት ኢንዱስትሪያል ፓርክ ላይ ሞከረና የተወሰኑ እንዲንቀሳቀሱ የተሞከረ ነገር አለ በቂ ካልሆነ ተጋግዘን እንቀጥል የአዲስ አበባ ያላችሁ የትግራይ ተወላጆች ሁለት ሶስት ጊዜ አግኝቻችኋለሁ ከዛ በላይ አሁንም ከ አብርሃም እና ኢዮሽ ከመመደባቸው ሰዎች ጋር ጉዳይ ካላችሁ ይሄ ባንክ ብድር ከለከለን ባንክ ምናምን የሚለው እኔ ባንክ በቀጣ እንደማላዝ ታቃላችሁ ግን በመንግስት ፖሊሲ ሊፈቱ የሚችሉ ጉዳዮች ካሉ ሰዎችን መደባለን ባላፍቶች ይሄ ጉዳይ ሳይሆን ባላፍቶች ለብቻ ከአብርሃም ጋር ተነጋገሩ እንደ ሀገር ደግሞ በቅርቡኔ ውይይት አለኝ ከፍተኛ ግብር ከፋዮች ጋር ውይይት አደርጋለሁ በዚያው ውይይት ውስጥ እናንተም ተሳተፋላችሁ ሚታይ ችግር ካለ ማቀረብ መወያየት እንችላለን የተለየ አድሎ ግን አናረግም የተለየ አድሎ አናረግም በየክልሉ አሁንም ኢንቨስት የሚያርጉ የትግራይ ሰዎች አሉ በየክልሉ አሁንም የሃይማኖት አባቶች አሉ ስለዚህ አሉ በየቦታው አባቶችም አሉ ባላፍቶችም አሉ ችግርም አለ ጥሩ ነገርም አለ
ልክናቴ በትግራይ ያለው ሰላም በሁሉ እንዲሆን ፈልጋለሁ እንዳሉት ሁሉም አይነት ነገር አለ ሁሉም መልክ አለ ጥሩ ጥሩ የበለጠ እንዲስፋፋ እንዲያድግ መጥፎ እንዲቀንስ ችግሩ እንዲቀንስ መተባበር ያስፈልጋል አዲስ አበባ ላይ ያለው ልማት እኛ ጋር ካልመጣ ትርጉም የለውም ያላችሁት በከፊል ትክክል ነው ግን ማወቅ ያለባችሁ ነገር ከናንተ ያላነሰ ልክናቴ እንዳሉት በላስቲክ የሚኖር ሰው ቁጥር አዲስ አበባ ቁጥር የለው በጣም ብዙ ነው ፎቁ ብቻ ሳይሆን ብዙ ችግርተኛ አለ አዲስ አበባ ውስጥ አብዛኛው ከየክልል ዝም ብሎ በጣም ብዙ ቁጥር ስለሚመጣ ቤቱ አይበቃም ውሃው አይበቃም መብራቱ አይበቃም ችግር አለ የአዲስ አበባ ለውጥ የሁላችን ለውጥ ነው ሁሉም ሰው ስላለበት የአዲስ አበባ ለውጥ ግን ፕራይመሪሊ የሚመራው በአዲስ አበባ ከተማ ነው በራሱ ገቢ ነው የሚያስተው አሁን አድዋ ሙዚየም የሰራው አዲስ አበባ ከተማ ነው ክልሎች ይመጡና የአድዋ ሙዚየም ጥሩ ነው ለምንኛ ጋር ይሰራም ይላሉ ሁሉም ጋር ነው እንዲሰራ ምን ፈልገው አድዋም እንዲሰራ እንፈልጋለን የትግራይ ክልላዊ መንግስት ነው የሚሰራው ኦሮሚያም ፍላጎት አለኝ ይላል የኦሮሚያ ክልላዊ መንግስት ነው የሚሰራው በእኛ የሚደገፍ ድጋፍ ካለ እንደግፋለን ግን ያ አዲስ አበባ ስራ ነው ለምን አዲስ አበባ ስራ አዲስ አበባና ክልሎች አንድ አይደሉም ኦሮሚያና ትግራይ ተደምሮ ምናልባት አማራም ተደምሮ ያ አዲስ አበባን ያክል ገቢ የላቸው ያው በነበረው የከተማ ስርዓት አዲስ አበባ የተሻለ ገቢ አለው የተሻለ ሀብት አለው በዚያው ልክ ልማት ይታያል እዚህም ግን በጣም ብዙ ችግር አለ ገና ብዙ ስራ ይተበቀብናል ትናንት ያያችሁት ነገር እኔ መመከረው እንደወንድ መመከረው በተለይ በማስተዳደር ያላችሁ ሰዎች ትግራይ ህዝቡ በጣም ብርቱ ነው ይሰራል ሀብታምም የትግራይ ሀብታም ይባል እነት ለመናገር ለልማት ሲባል የትን ቦታ በደስታም ይሰጣው ሀብታው ማስተባብረን ወጣቱም ማስተባብረን ብዙ ነገር መስራት ይቻላል ትግራይ ውስጥ አሁን የመቀሌ ከንቲባ ዚያለ ምክትል ከንቲባ ያንተ ፕራይመሪ ስራም ይሆነው መቀሌ ላይ እንዴት ወጣት አስተባብረ ዲንጋይ ውዛለ ወጣቱ ስንት ሰው አለ እዛ የሚሰራ እንዴት ቀይረዋል ነው መሆን አለበት ሌላ ፖለቲካ ያስፈልግም ስራ ትንሽ ስንሰራ ትንሽ ስናሳየው ህዝቡ ገንዘቡ ግዚያው ሰጥቶ ያግዘናል መስራት ነው ካልሰራን ግን ዝም ብለን አሁን ህዝብ ሰብስበን ተጎርተሃል ተፈናቅለሃል ምናምን ብንለው አብረንና ለቅሳለን እንጂ ችግሩ አንፈታ ያ መፈጠር የለበትም ግን ስራ ደግሞ ባህሪው ብዙ ነገር መተው ይፈልጋል ድካም ይፈልጋል በዚያ መንገድ ጌታቸውን ብታግዙት አብርሃም ዚያለ ቢያግዝ ዚያሉ ባለሀብቶች ትግራይ በጣም ብዙ ልምድ ያገኙ ሰዎች አሉ ተማሩም አሉ ሀብታሞችም አሉ ወደ ጎን ያላቸው ሰዎች ሰብሰብ አድርገን ለትግራይም ለኢትዮጵያም ጥቅም እንዲውሉ ማድረግ ነው ትግራይ ያሉና እዚህ ቢመጡ የሚያግዙ ሰዎች ደግሞ ማምጣት ነው በዚህ ስፕሪት ከሄድን ይፈታል ዝም ብለን ግን ተቀምጠን ምን ጠይቅ ከሆነ ያስቸግራል አሁን ያልገለጽኩላችሁ ማሳቦች ካሉ በዚሁ መንፈስ ተረዱት ዋናው ጉዳይ ግን በኔ በኩል አንደኛ ሰላሙን በጣም ፈልገዋል ይበቃናል ይሄ ሁሉ የሚነሳው ችግር የመጣብን በዚያ ምክንያት ነው አሁንም ጦርነት የሚፈልጉ ሰዎች አሉ ይብቃቹ ሊባሉ ይገባሉ አሁንም ከባለፈው ያልተማሩ ሰዎች አሉ አይጠቅምም ምን ያረጋል ችግሮች ካሉ እንደዚህ ተወያየን ተመካክረን ብንፈታ ይሻላል ከኤርትራ መንግስት ጋር ተያዘብን የሚለው መሬት በቅርቡ በነበረን ግምገማ አንስተውታል ነጌታቸው ከኛና ከትግራይ ክልል የጋራ ኮሚቴ ተቋቁሟል ቦታዎቹ ሄዶ እንዲያይ ከኛ መከላከያና ትግራይ ካሉ ጓዶች በጋራ ሄዶ እንዲያዩ ከአልጀር ስምምነት ውጪ የሆነ ነገር ካለ ሪፖርቱ ሲመጣ እናያለን ማንም የማንም ቦታ በኃይል ይዞ ለዘላለም መኖር አይችልም እንዳንዋጋ ዳግም ግጭት እንዳይፈጠር ትርፍ ነገር የተከሄደ ካለ አይተን ቦታውን ለይተን ኦፊሻሊ እነዚህ ጉዳዮች ይስተካከሉ ብለን በንግግር መልክ ልናበጅ እንችላለን ይሄ ባለፈው ሳምንት ተነስተዋል የጋራ ኮሚቴ ተቋቁሟል ውጤቱን ካየን በኋላ ብንገልጽላችሁ ነው የሚሻለው
ليلهم قدي اندوه اللو چگر نگه فتال قد الله چون کنگا کتگنانیا چوبوها لهم اللو الگا بالگا يهونال بي يمي هون قال بالگا بالا چون ابزان يو قل اندزي يمد دمامت يمد مكاكر عبرنن كأجر يميل منفس قال جزية وسط بنال انجي انفتوال انفتوال متقا قزون قن قلمي عبستو بنان تبقل نيال لن هاوريتا تياكي استايت عندن يا جيتا چوا قزوت من قزت وانو بميا جنيو ريسورس باك مولك اندي سرا اقزوت ولتنيا فيدرال من قزت يالو بالهبطوش موران بالسلطانوش تبابرو بزي تلتون بالنو حساب ያላቸው አድርገው ትግራይ ለዳግም ህንጻት እንዲያግዙ እነሱንም ግፉ በፌደራል መንግስት በኩል ደግሞ እርግጠኛ ሁኑ ስልጣንም ይሁን ሀብትም ይሁን ስንዴም ይሁን ከናንተ ውጪ ለብቻ የመጠቀም ፍላጎት የለም አሁን ዛይ ነገራችሁ ለምሳሌ እናት ያነሱታሳ በጆሮ ያደለም ይሰማዋቸው በልቤ ነው ይሰማዋቸው ماشي يوطا ليوطا كويتشلم ليوطا مشلا ساردلم هي زمبولوزي مالت ساتومي كارنغرال انكل فاسيزم انزين كنك جربا من ربسات كم نغرالو بزابيتاي كوبان يوشكا تايزو مكاروش اندالوكا لوزي ادسابا بزوشو كوكيا بوهالا ابراهام سيمتا مكيناوشو نعمل وسنن ولسن سراجم رونبر ሚታገዝ ነገር ካለ እናገዛለን ግን እናገዛለን ሲባል የምታቆት ማቀም ውስጥ ማቀም ስለሆነ ቀስቀስ ይያለንም ይሆነው እናንተ ግን ዛሬ ከሰዓት ጌታቸውን ከቻለ ጌታቸው ባለበት አሁን እንደወጣው ነግራቸዋለሁ ከኮሚቴዎቹ ጋር ተነጋገሩና በእኛ በኩል መንግስት አግዞ ሊፈቱ የሚችሉ ጉዳዮች ካሉ ሬስት አሹርን ፈታቸዋል በጥቅሉ ያነሳቸዋቸው ፖይንቶች በተለይ ጥረታ አበል ለምሳሌ አልመልስም እዚያው ግን ዛሬ ከሰዓት አነጋግሬያቸው ለጌታቸው ማታ ነግረዋለሁ እሱ ይነግራቸዋል ለእናንተ የመጨረሻ ያለኝ ሐሳብ ትግራይ ሆነው አሁንም በሆነ ሰበብ ሌላ ጦርነት ለመፍጠር ቢፈልጉ ሰዎች ተው በሏቸው ጥቅም ስለሌለው በኋላ አልነገረንም እንዳትሉ ይቅርብን እንነጋገር እናንተ እስካሁን ድረስ እናነጋግረው ብላችሁ እኔ አላናገርም በያላቀ ማናገር ስትፈልጉ ጉዳይ ካላችሁ እንደዛሬው ወይ ለጌታቸው ወይ ለአብርሃም ለካችሁ 10 15 20 ሆናችሁ አነጋግሩ ለማነጋገር ዝግጁ ነኝ ከዚያ ውጪ ውጊያ አያስፈልግም ከመጣ ሌላ ጥፋት ነው የሚያመጣው እስካሁን ከመጣ በላይ ጥፋት ያመጣል ይሄን በእናንተ በኩል አደራ በእኔ በኩል ደግሞ በተቻለ መጠን يتفناقلوا እንዲመለሱ يتبلاشوا እንዲጠገኑ ችግሮች እንዲፈቱ ማክሲመም ባለኝ አቅም ሁሉ ሰራለሁ ከልቤንም ሰራው በዚህ ጌታቸው እንደሚያግዝ ተስፋ አረጋለሁ አብርሃም እንደሚያግዝ ተስፋ አረጋለሁ እናንተ ይሄን እመኑ አግዙ በሚቀጥለው አመት سنገናኝ አብዛኛው ነገር መልክ ይዞ ለመገናኘት ስለውጊያ እንዳንነጋገር ቢሆን ጥሩ ነው ይውጊያውስ እኛ ገምግመናል እንደተጀመረ ማን ጀመረው ለምን ጀመረ ብለን እናንተም ገምግሙ ግዜ ወስዳችሁ እዛው ትምርት ታገኛላችሁ ትምርት ይገኝበታል አንደኛው አይደለም ሁለተኛው አይደለም ሶስተኛው እንዴት ተጀመረ ብላችሁ መታችሁ ነው ጋር ብትከሱ ትችላላችሁ ወይፈልጋችሁ መናገር ትችላላችሁ ግን እነቱ እሱ አይደለም እነቱ ስላልሆነ አይጠቅምም ለእናንተም ይጠቅማ እነቱ ገምግሙ ማስተካከሉ ከዚያው ትምርት ይገኛል በእኛ በኩል በተቻለ መጠን ለማካካስ ከነዛ ለመማር ለማስተካከል ነው እኛ ምን ፈልገው እንጂ የትግራይ ጭንቅ እናቶች ጭንቅለኛ ምን ያደርግልናል ይበላንበት እኮ ነው ይኖርንበት እኮ ነው ለኛ ተመለሶ ይነገርናል እንዴ እናቀዋለን እኮ እና ፍላጎቱ ሰላም ነው ፍላጎቱ አንድነት ነው ፍላጎቱ ህብረት ነው የጎደለ ካለ በመከክርና በውይይት ነው መፍታት ምን ፈልገው የሃይማኖት አባቶች 5 10 የምትሆኑ አላችሁ እዚህ የመጣችሁ መቼም ትግራይና ሃይማኖት ያለው ተስስር እናንተ ታውቃላችሁ በሃይማኖት በኩል ቅሬታዎች ይነሳሉ
بقربو كمامات أباتوش قاسو وي كبزو كلل يمتو سووش كون دمو تشاتشين تلييتنال يميل إياكي أنستونا بر ني زيوست ألغوام كني ولاي تاك ألاتشو زي مزام أباتوش جالو لي ويا يوش لالو بيال جن زي متأتشو أباتوشم مسمات ترونو أرميا كاللوم دبوب كاللوم أمارا كاللوم بنشانقول كاللوم كلهم يتألا كلهم يقفاس للهونة من نجاجر مويت شجر مفتات ميتشال بتمنجر بتعجزو ترونه لما عندناه كعند النتر فعله كعند النتر كماله كمل لعيت تكملهم أبا ما تياسنهم بتعجني وتشو بتنجاجرو ميتشال كهونة ميتشال كهونة شجروش تفتتو يتبلاش تستكاكلو ودنا بربت بملس بتعم ترونه جني هن إني بزوس للملك كن أنت سلم يامر ين أنت مينا بيهون يمش أرشاو كن أنت مفلجو جيتا تشوم بيعجز إيه بزوسون عبرو مقبض أيشيلم يتوسنو سوتش كزيوست دبو كلل يتوسنو أرميا يتوسنو أفار يتوسنو أمارا أسترسل ليهون يشيلم لولا تنجر ساتشيت أيقوت إنيا وندمو تشاتشونا نادلنا. لمن دناو سنتشجر ما تاجزو خي نجار ما تقوم ما تتأييكون. بلوا تشونا النسو ما يلك سو كهونة النسو زغجونا ما يلو كهونة. يعني تتوال الله شو. بني من تجين كلهم جاب تيوت الله كسال الله شو. كلهم نافقوت نيالله. كلهم سلام نمي فلقو. زاتك أم تاجو يام تك أم تو كمي هون. نانتم ورد النسو هيداجو. ያልተጋነነ ኡነት የተፈናቀላለ የተቸግራለ ትምርት ቤት ቸግራለ ሚለው ኡነት እንዲያቁ ማድረግ እዛም እንዲመጡ ማድረግ ሞክረናል የተወሰነ ግሩፕ ለመላክ ግን በህዝብ ደረጃ እንዲመጡ እንዲያዩ ማድረግ ይሄ በለጠ ያንዱ ቁስል አንዱ እንዲያይ እንዲተጋገዝ ስለሚያደርግ በዚህ መንፈስ እንስራ ናይዟችሁ አይዟችሁ ብዙ ፈተና አልፋችኋል ብዙ ችግር ታቃላችሁ አይዟችሁ ይፈታል ዋናው ኢትዮጵያን ማቆየት ኢትዮጵያን ማስቀጠል ነው ግን አገራችሁን አስቀድሙ ሰላም አስቀድሙ በኔ በኩል ወስጃቸዋለሁ አሳይመንቶቹ አሁን እንደወጣው ሁሉም ሰራባቸውና የሚመለሱት መልስ ለጌታቸው ነግረዋል በጣም ነው ማመሰግነው እግዚአብሔር ይስጥልኝ